بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. يتكبراتشونا يتورداتشو يا غراتش اللي جوش يتوبيا اللي جوش بيتن يوم يعلم دار إن شاء الله تشو يتوبيا نوش بمولو اندمنا الله تشو لين سلامنا تشوي زاري أدلس نقري جمت تشالو اندم تايوتنا ونقري ونزو استني اللوت የሀገራችን ወንዝ ወሎ ነው። በዚህ በወንዝ ውስጥ ውሃው እየሄደ ነው ያለው። እንግዲህ አልሐምዱሊላህ ረብል ዓለሚን ለዚህ ላበቃኝ ጌታ ሁላችሁንም እዚህ መታችሁ የሀገራችሁን ውሃ እንድጠጡ የሀገራችሁን ህይወት እንድትቀምሱ እመኛለሁኝ። ዛሬ አንድ ቁም ነገር ላስታውሳችሁ የመጣሁት ከዶክተሮች ዓለም ነው ያመጣሁት። ዛሬ ደግሞ ሁልጊዜ ያው ዳዕዋ ነበር ማድረግላችሁ፣ ዛሬም ዳዕዋ ነው። በተከታታይ ወንድሞቻችን እህቶቻችን በየሶሻል ሚዲያው በኩላሊት በሽታ እየተሰቃዩ ይገኛሉ። አብዛኛዎቹ ወንድሞቻችን እህቶቻችን ሙስሊሞች ሆነው የሚረዳቸው ያጡ የሚያግዛቸው ያጡ በኩላሊት በሽታ የሚሰቃዩበት በየመንገድ ዳሩ የሚለምኑበት በየሙስተሽፋው በየሐኪም ቤቱ መከራቸውን የሚያዩበት አጋጣሚ ነው ያለ። ይሄ ነገር እንዳይደርስብን እኛ እንደ አንድ ሙስሊም እንደ አንድ አማኝ እንደ አንድ ሰው በቃ ከእምነት ውጭን ራሱ እንደ አንድ ሰው ራሳችንን ልንጠነቀቃቸው የሚገቡ ነገሮች አሉ። ወንድሞች እህቶቼ ራስን መጠበቅ አለብን። ቁ አንፉሰኩም ይላል አላህ ሱብሃነሁ ወተዓላ። ቁ አንፉሰኩም ራሳችሁን ጠብቁ ከተለያዩኛ ሊጎዱ ከሚችሉ ነገሮች፣ ወደ ሰዓት ሊያስገቡም ሊሆኑ የሚችሉ በዱንያም ይሁን ሊጎዱ የሚችሉ በአካላችንም ይሁን በዘመዳችን በገንዘባችን ላይ ጉዳት ላመጣ የሚችልን ነገር ሁሉ ተጠንቀቁ ይለናል አላህ ሱብሃነሁ ወተዓላ። የኩላሊት በሽታ ሊያመጡ የሚችሉ በርካታ በሽታዎች አሉ። የተለያዩ ዶክተሮች የተለያዩ የህክምና ባለሙያዎች በእንግሊዝኛም በአረበኛም በአማርኛም በቪዲዮም በኦዲዮም የጻፏቸውን ያነብቧቸውን አጠናቅሬ ወደ እናንተ ያመጣሁላችሁ። እነዚህ ነገሮች ሁላችንም በተለይ የኑሮ ምቾት ያለን ሰዎች ካለን ጥንቃቄ ማድረግ አለብን። ራሳችን ሊያጠፉን የሚችሉ ቤተሰባችን ሊጎዱ የሚችሉ ኩላሊታችን አተን ከሰዎች ከልመና መውጣት እንኳ ሊከብደን የሚችልበት ኮንዲሽን ስለሚኖር ራሳችንን ከእነዚህ ነገሮች ማረቅ አለብን ይመስለኛል። አንድ አስር ወይም ደግሞ የተወሰኑ ፖይንቶችን አነሳላችኋለሁ። አጠራ አጠራ አድርጌ ነው፣ ግን እኔንም አንችንም ሁላችንም ይመለከተናል። በደንብ ተከታተሉኝ ወንድሞች እህቶቼ። ጀዛኩሙላሁ ኸይረን። አገራችን ወንዝ ላይ ነው ያለ ነው። ፕሮግራሙ የተመረጠበት ምክንያት ለዚህ ነው፣ ከውሃ ጋር የተያያዘ ነው። የኩላሊት ጉዳይ ውሃ በመጠጣት ጋር ወይም ደግሞ ውሃ በመጠጣት በሽታው ልንቋቋመ የምንችል ቀድመን ብዙ ውሃ በመጠጣት ራሳችንን ከኩላሊት በሽታ ከምንጠብቅባቸው መንገዶች አንዱ ስለሆነ ውሃ ውስጥ ወንዙ ላይ ነው ያለሁላችሁ ላችኋለሁ። ወንድሞች እህቶቼ ተከታተሉ። አንደኛ ለኩላሊት በሽታ የሚያጋልጥ ነገር ምንድን ነው? ሽንትን ከመጠን በላይ ቆጥሮ መቆየት። ምንም ያልተገነዘብነው ነገር ቢኖር ሽንታችንን ሌሊት ላይ ሽንት መጥቶብን ተነስተን ለመሽናት እየከበደን ቀን ላይ ስራውን ልጨርስ አሁን ለአሁን እያለን ነገሮች እየተመሳቃቀሉብን ሽንታችንን ለብዙ ጊዜ ቆጥረን መቆየት፣ ይሄ በተደጋጋሚ የሚከሰት ከሆነ የኩላሊት በሽታን ያመጣል። ወንድሞቼ እህቶቼ ሽንታችን በሚቆጠርበት ጊዜ ከኩላሊት በሽተኝነት ወይም ደግሞ ለኩላሊት በሽታ ስለሚያጋልጥ ራሳችንን መጠበቅ አለብን። ሽንታችን እንደመጣ ኦልሬዲ የተበላሸ አየር ነው፣ የማያስፈልግ ፈሳሽ ነው፣ ቆሻሻ ነው፣ ማውጣት ነው ያለብን። ወደ አሁኑ በመጣብን ሰዓት ሽንታችንን በጊዜ መሽናት አለብን። ቆጥር እንዳለ ወንድሞቼ ሽንት በሚቆጠር ሰዓት የኩላሊት ጠጠር ክምችት ይፈጠራል። ይሄም ከባድ በሽታ ነው በራሱ። የሽንት ምንድነው የሚባሉት እነዚህ የሽንት ፊኛ ጡንቻዎችን ስለሚጎዳቸው የኩላሊት በሽታችንን እንዲፋጠን ወይም ደግሞ ለኩላሊት በሽታ ፍጥነት ያጋልጠናል። ለብዙ ጊዜ ይሄ ነገር የሚከሰት ከሆነ ወንድሞቼ እህቶቼ፣ ሌላውና ሁለተኛው ጨው ነገሮችን አብዝቶ መጠቀም ነው። ጨው እንደተለመደው መቼም ያው ተወዳጅ ነገር ነው። ያለ ጨው ብዙ ነገር ወይም ምግቦች አይጠቀሙም። በእርግጥ ጨውን አለመጠቀም ሙሉ ለሙሉ መተው ምንም አይነት ጉዳት የለው፣ ግን ጨውን ስንጠቀም ደግሞ ቢያንስ እንዳይበዛብን ብዙ አድርገን መጠቀም የለብንም። ወንድሞች እህቶቼ መጠነኛ የሆነ የጨው ክምችት መጠቀም ወይም ደግሞ ጨውን መጠቀም መቻል አለብን። በሰውነታችን ውስጥ የሶዲየምና የካልሲየም ብዛትን ወይም ደግሞ በውስጡ ያለውን አለመመጣጠን ኢምባላንስ ስለሚፈጥር ይሄ ነገር የውሃ እጥረትን በውስጥ እንዲፈጠር ስለሚያደርገው የኩላሊት በሽታ እንዲፈጠርብን ያደርገናል። ጨውን አብዝተን ከመጠቀም እንጠንቀቅ። መጠነኛ የሆነ አጠቃቀም እንጠቀም። ቢቻል ባንጠቀምም ዊ ዶንት ኬሪት ምንም ችግር የለውም። ምንም አይነት ነገር የሚያመጣው ነገር የለም። ሶስተኛ በቂ ውሃ አለመጠጣት። ብዙ ጊዜ በተለይ እናቶች፣ በተለይ ገጠር ላይ ያሉ ወንድሞች እህቶቻችን ውሃ አይጠጡም። በተለይ እነዚህ ወይና ደጋ ወይም ደግሞ ብዙ ጊዜ የተለመደ ውሃ ሲጠማን ብቻ መጠጣት ነው። ኖ ውሃ ሁሌ መጠጣት መቻል አለበት። በቀን
3 ሊትር 2 ሊትር መጠጣት አለበት። በርግጥ የህክምና ባለሙያዎች ለየት አርጋ ያመጡታል። ለወንዶች ከሆነ በቀን 3 ሊትር መጠጣት አለበት ይላሉ፣ ለሴት ከሆነ 2 ሊትርና ከዛ በላይ ይላሉ። ሁኔታው እንዳየር ጸባው ሊለያይ ይችላል። በረሃ ሀገር ያለ ሰው ቶሎ ውሃ ነው የሚጠጣው። እኔ ለምሳሌ ሱዳን ላይ በጣም ብዙ ሊትሮች ነው የምጠጣው፣ 3 ሊትር ሳይሆን 5 6 የሚሆንበት ጊዜ አለ። ማለት እንምላችሁ ነገር በረሃ ላይ ያላችሁ በጣም ይጠማችኋል፣ ይገባኛል። ወይና ደጋና ደጋ ያለ ሰው ደግሞ እንደ ሁኔታው ራሱን አመጣጥኖ ውሃ በየቀኑ መጠጣት መቻል አለብን። ይሄ ምንድነው የሚያስፈልገው? በሰውነታችን ውስጥ ራሱን የቻለ ዑደት የሚካሄድ ፕሮሰስ አለ። ያ ፕሮሰስ አንዱ ምንድነው? ምግቦች ከተበሉ በኋላ ሊሆን ይችላል። በሰውነታችን ውስጥ ያለው ቆሻሻ ነገሮች፣ አላስፈላጊ የሆኑ ነገሮች በውሃው አማካኝነት ታጥበው በሽንት መልኩ ወደ ውጭ ይለቀቃሉ። ስለዚህ ውሃ ብዙ መጠጣታችን ለዚህ ነገር በጣም አስፈላጊ ነው። ወንድሞቼ እህቶቼ፣ ውሃን በደንብ መጠጣት አለብን። ቆሻሻ ነገሮችን ለማጽዳት ከሰውነታችን ውስጥ ለማስወገድ ከደም ውስጥ ለማጽዳት ማለት ነው። በየቀኑ ውሃ ብዙ ብዙ ሊትሮችን ብንጠጣ በጣም ወሳኝ ነው። ወንድሞቼ እህቶቼ፣ ባረከላሁ ፊኩም። አራተኛው ፖይንታችን የህመም ማስታገሻ የሚባሉ የተለያዩ ክኒኖችን፣ መድኃኒቶችን መጠቀም፣ በተለይ በተለይ ያለ ዶክተር ምክር የሚጠቀሙ ነገሮች። እንደው አላሁል ሙስተዓን ነው። መቼም አገራችን ላይ በተለይ ገጠሩ ላይ አይታችሁ ከሆነ ራሴን አሞኝ ነበር ገሊቴ ትላለች አይደለ? ራሴን አሞኛል፣ አረ እንደ ራስ ምታት ከኒና እንዳለች ነው የምትለው። ዶክተር አላዘዘላት ታይፈስ ይሁን ምንድን ነው የሚባለው ታይፎይድ ይሁን ራስ ምታት ይሁን ምን ይሁን ሳታቅ ለጨጓራ የመጣውን ከኒና ለምን ይጠቀሙታል? ለእግር ቁስል ይጠቀሙታል፣ ለራስ ምታት ይጠቀሙታል። ይሄ ጋራ ማለት ነው። ኤክስፓየርድ ይሁን አይሁን ሳይታወቅ፣ ሁለተኛ ነገር ለዛ ምን ያክል ዶዝ ያስፈልገዋል፣ ምን ያክል ቁጥር፣ በቀን ስንት ከኒና ማዋጥ አለባት፣ በቀን ስንት ጊዜ፣ በቀን ለምን ያክል ሰዓት ተራርቆ፣ ከምግብ በኋላ፣ ከምግብ በፊት ምናምን የሚባሉ ነገሮች አሉ። እንግዲህ ፋርማሲ ስለሆንኩኝ ይህን ነገር ያው በሰፊው በግል ከፈለጋችሁ ጠይቁ። ስለዚህ መቼና እንዴት መጠቀም እንዳለብን የከኒን አጠቃቀም የመድኃኒት አወሳሰዳችን በጣም አግባብ ያለው ሊሆን ይገባዋል። በተለይም ደግሞ ያለ ዶክተር ትእዛዝ፣ ያለ ሐኪማችን ትእዛዝ የምንፈጽማቸው ነገሮች ለኩላሊታችን በጣም አደገኛ ነገር ስለሆነ ጥንቃቄ ማድረግ አለብን። ወንድሞች እህቶቼ፣ ብዛቱም ይሁን ኤክስፓየርድ የሆነ ሊሆን ይችላል፣ ያለ ሰዓት መጠቀሙ፣ ያለ በሽታው ግንኙነት የምናደርጋቸው ነገሮች በውስጣችን የበሽታ ክምችት ይፈጥራሉ። የኩላሊታችን ኢንፌክሽን በመፍጠር ኩላሊታችን አፈንድተው እስከ መጨረሻው ወደ ሞት ሊያደርሱን ይችላሉ። ምንም አይነት ይሁን መድኃኒትን ስንጠቀም በዶክተሮች ትእዛዝ መሆን መቻል አለበት። ዝም ብለን ከጎረቤት ተውሰን እንዳንጠቀም አደራችሁን ወንድሞች እህቶቼ። አምስተኛው ለኩላሊት በሽታ የሚያጋልጠው በቂ እንቅልፍ አለማግኘት። ሰውየው ሀሳብ ሊወጥረው ይችላል፣ ስራ ሊበዛበት ይችላል። በእርግጥ ከባድ ሊሆን ይችላል። 8 ሰዓት 7 ሰዓት 9 10 ሰዓት መተኛት በአሁኑ ዘመን ሊከብድ ይችላል። ቢሆንም ግን ሰውየው በቂ እንቅልፍ ማግኘት አለበት። በቂ እንቅልፍ ካላገኘን በጣም አስቸጋሪ ነው፣ አደጋ ነው በህይወታችን ላይ ማለት ነው። ለኩላሊት በሽታ ሊያጋልጠን ስለሚችል ምክንያቱም በምንተኛ ሰዓት ሰውነታችን ቅድም እንዳልኳችሁ ራሱ የሆነ የውስጥ ኢንሽርሽሪት የሚያደርገው ነገር ይኖራል። በምንተኛ ሰውነታችን ሲያርፍ ሰውነታችን የተጎዱ አካሎችን ውስጣዊ ጥገና ያደርጋል። በራሱ የጽዳት ነገሮች መከማቸት ያለባቸው ነገሮች ይወጣሉ። አስፈላጊውን ነገሮች የሚያደርጉት በእንቅልፍ ሰዓታችን ነው። ያንን በቂ እንቅልፍ ካላገኘን ደግሞ ቆሻሻው ይጠራቀምና በሽንት መውጣት ይቀርና የኩላሊታችን ህመም እንዲፈጠር ወይም ደግሞ ለኩላሊት መጎዳት ያጋልጠናል። ወንድሞች እህቶች፣ ባረከላሁ ፊኩም፣ ጥንቃቄ እናድርግ። ስድስተኛው ፕሮቲን ወይም ደግሞ የስብ ነገሮችን ከመጠን በላይ መመገብ ወይም ደግሞ ካላስፈላጊ በላይ መመገባችን በውስጣችን የኩላሊት ጉዳት ሊፈጥርብን ይችላል። በተለይ ስብ ነገሮችን በምንመገብበት ሰዓት ወይም ደግሞ ገንቢ ነገሮችን፣ ፕሮቲን አዘል ነገሮችን የምንጠቀም ከሆነ የደም ቧንቧዎች ወይም ደግሞ እነዚህ የደም ቱቦዎች በሚዘጉ ሰዓት ራሱን የቻለ በውስጥ የደም ስሮች የሚያደርጉትን እንቅስቃሴ ወደኋላ ወደፊት የሚያንሸራሽሩትን ነገር ስለሚዘጋው ኩላሊታችን ወደ ውስጥ የሚያስወጣውን ነገር ወይም ደግሞ ያን ነገር መጠቀም ይደክመውና ምን ያደርጋል? ፌል ያደርጋል። የዛኔ የኩላሊት ህመም ይፈጠራል። ወንድሞች እህቶቼ ጥንቃቄ ማድረግ አለብን። በጣም ገንቢ የሆኑ ምግቦችን መመገብ የለብንም፣ ማብዛት የለብንም ነው። ሰባተኛ ፖይንት ማንም ሰው አመጋግቡ መስተካከል አለበት። ሱካርና ጣፋጭ ነገሮችን ማብዛት የለብንም። ሱካርና ጣፋጭ ነገሮችን መብዛት የለብንም። በውስጣችን ያለውን የውሃ ኢምባላንስ ስለሚያደርጉ በተለይ ይሄ ኢንሱሊን እና ግሉካጎን የሚባሉ ነገሮች አሉ። በውስጣችን ኢምባላንስ የማድረግ ነገር ይፈጠርና ከኩላሊትም አልፎ የሱካር በሽታም የመፈጠር ነገር ይኖራል። ስለዚህ ጣፋጭ የሆኑ ነገሮችን እና ሱካር መሰል ነገሮችን ባንመገብ ወይም ደግሞ አመጋገባችን ማስተካከል። አይታችሁ ከሆነ በተለይ አረቡ ዓለም፣ በምዕራቡ ዓለም በጣም ወፋፍራም ሰዎች አይታችሁ ከሆነ ምንድን ነው የሱካር ክምችታቸው በውስጥ ይበዛል። ብዙ ጊዜ
አረቡ ዓለም ላይ ያሉ ሰዎች አይታችሁ ከሆነ ትልልቅ ሰዎች ከሆኑ ሁሉም ሰው የሱካር በሽተኛ ናቸው ማለት ይቻላል። ሱካር በሽታ የሌለበት ቤት አይገኝም አረብ ቤት ላይ። ሁሉም ሰውነታቸው ግብዳ ነው፣ ሴቶቹም ወንዶቹም የሱካር ክምችት። ይሄ ቸኮሌቱ አይስክሬም ምናምን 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 የሚባሉ ይሄ ሴቶች የሚያውቁት ምግብ አለ፣ ሁሉም ነገር ይመገባሉ። ያ ነገር በሙሉ ምን ያደርጋቸዋል? ለውስጣችን ችግር ይፈጠርና የሰውነታችን የስብ መከማቸት፣ አላስፈላጊ ውፍረት ይፈጠራል። እነዚህ ነገሮች ተፈጥሮ ምን ያደርጋሉ? ኩላሊታችን ፌል ስለሚያደርግ እነዚህን ጣፋጭ ነገሮች ማራቅ አለብን ወንድሞች እህቶቼ። ሌላውና ስምንተኛው ፖይንታችን ውፍረት ነው። ውፍረታችንን ባላንስ ማድረግ መቻል አለብን። ስምንተኛ ፖይንት ላይ የተጠቀሰው ውፍረት ለኩላሊት በሽታ መነሻ ወይም ደግሞ ሰበብ ይሆናል። ስለዚህ ራሳችንን ማስተካከል፣ አመጋገባችንን ማስተካከል አለብን። በሳይንሱ ቦዲማስ ኢንዴክስ የሚባል አለ። ቦዲማስ ኢንዴክስ ብሎ ማለት የክብደታችንን የምንቆጣጠርበት ወይም ደግሞ ከዚህ በላይ ከሆነ ይሆናቸዋል፣ ከዚህ በታች ከሆነ ምናምን ውፍረታችንን የምንቆጣጠርበት ማለት ነው። አብዛኛው ጊዜ ይሄ ኖርማል የሚባለው ኖርማል ሰው በቃ ኖርማል ወፍራምም ያልሆነ ቀጭንም ያልሆነ ኖርማል ሰው የሚባለው ቦዲ ማስ ኢንዴክሱ 18.5 እስከ 24.9 አካባቢ ነው የሚሉት የሐኪም ባልተቤቶች ወይም ደግሞ ዶክተሮች ማለት ነው። ከግሬተር ዛን 25 ወይም ደግሞ ከ25 በላይ ከሆነ ቦዲ ማስ ኢንዴክሱ ሰውየው ምን ይሆናል? ይሄ ውፍረት የሚባል ደረጃ ደርሷል። ውፍረት የምንለው ወይም ደግሞ ኦቨርዌይት የምንለው ደረጃ ላይ ደርሷል። ይሄ ሰው ጥንቃቄ ማድረግ አለበት። አመጋገቡ መጥኖ ወደ ኖርማል ህይወቱ መመለስ አለበት። እንደገና ከዚህ አልፎ ግሬተር ዛን 30 ከእንትን በላይ ምንድነው የሚባለው ሰርቲን ማለት ነው ሶሪ ከ30 በላይ ወይም ደግሞ ቦዲ ማስ ኢንዴክሳችን ከ30 በላይ ከሆነ ይሄ ደግሞ በጣም ኦቢየስ የሆነ ትልቅ ችግር ይፈጥራል። ይሄ ከአቅም በላይ ትልቅ ውፍረት ወይም ደግሞ ከመጠን በላይ የሆነ ውፍረት ማለት ነው። ይሄ በጣም አስጊ ለኩላሊት ህመም ብቻ ሳይሆን ለሌሎች በርካታ ተዛማጅ በሽታዎች ሊያጋልጠን የሚችል ትልቅ መጥፎ ባህሪ ነውና ውፍረታችን መስተካከል አለበት። ቦዲ ማስ ኢንዴክስ እንዴት ነው አሰላሉ የሚል ሂሳብ ምን ማለት ነው ትሉት ትችላላችሁ። ቦዲ ማስ ኢንዴክስ ማንኛውም የተማረም ያልተማረም ሰው ሊያሰላው የሚችል ነው። እሱ ምንድን ነው? ክብደታችንን ስንት ኪሎ ግራም እንደሆን እናውቃለን፣ እንመዘናለን። በኪሎ ግራም ስንት ኪሎ ግራም እንደሆነ 50 ኪሎ ግራም፣ 60 ኪሎ ግራም፣ 70 80 100 30 20 40 ስንት ኪሎ ግራም እንደሆን ኪሎ ግራሙን መዝግበን እናስቀምጣለን። ከዛም በኋላ ቁመታችንን እንለካለን። ስንት ሜትር ነው የምንሆነው? 1.5 ሜትር፣ 1.6 ሜትር፣ አንድ ምናምን እንለካለን። ከዛም በኋላ ቦዲ ማስ ኢንዴክስ የሚሰላው ዌይት ኦቨር ሄድ ስኩዌር ነው ማለት ወይም ደግሞ ክብደታችን የተገኘ የክብደታችን ሚዛን ሲካፈል ለቁመታችን ስኩዌር ማለት ነው። ምሳሌ ልንገራችሁ። ክብደታችሁ 70 ቢሆን 70 ኪሎ ግራም ያዙልኝ። ይሄንን ቁመታችሁ ደግሞ 1.5 ሜትር ቢሆን ከዛ ሜትር ስኩዌር ነው ያልነው አይደለ? 1.5 ሲባዛ በ1.5 የሚመጣ ውጤት እናስቀምጣለን። ከዛ 70 ኪሎ ግራም ሲካፈል ለ 1.5 ሲባዛ 1.5 ያልነው ስኩዌር ይመጣል። ያ ውጤት የሚመጣልን ቦዲ ማስ ኢንዴክስ ይባላል። 18.5 እስከ 24.9 ከሆነ ኖርማል ነው፣ አልሐምዱሊላህ ረብል ዓለሚን። 25 እና በላይ ከሆነ ደግሞ ኦቨርዌይት ወይም ደግሞ ክብደት ደረጃ ላይ ደርሰናል፣ ውፍረት ላይ ሄደናል። ራሳችን ማስተካከል አለብን። ከ30 ካለፈ ይሄ ደግሞ በጣም ውፍረት ደረጃ ደርሷል። ሰውነታችን ማስተካከል አለብን። ምክንያቱም በጣም ወፍራም ሰዎች የልብ ህመም ያጋጥማቸዋል። በውስጣችን የስብ ክምችት ምክንያት ስለሚፈጠር የደም ቧንቧ መጥበብ ይፈጠራል። ስብ ስለሚከማች ማለት ነው። በውስጥ የደም ቧንቧዎች ይጠባሉ። በዛኔ ውሃም ሆነ ማንኛውም ነገር በደማችን ከደማችን እየጸዳ ወደ ኩላሊት የሚሄደው ነገር ይዘጋል። እዛ ውስጥ የሆነ የኩላሊት በሽታ ይመጣል። የስራ ብዛት ይፈጠራል። ምን ማለት ነው? የስራ ብዛት ይፈጠራል ማለት የሰው ልጅ በጣም ወፍራም ከሆነ በዛው በውፍረቱ ልክ የውስጥ የስራ የሰውነት ስራው ይፈጥናል። ስራውም አብሮ ይጨምራል። ኩላሊትም አብሮ ስራውን ይጨምራል ማለት ነው። ከአቅም በላይ ከሆነበት ኩላሊትን ፌል ያደርጋል ማለት ነው። ማንም ሰው በኖርማል እንኳን ከውጭ ከአቅማችን በላይ የሆነ ስራ ስንሰራ በጣም ይከብዳል አይደለ? ያ ማለት ነው። ስለዚህ ክብደታችንን ማስተካከል አለብን። ቦዲ ማስ ኢንዴክስ ዌይት ኦቨር ሄድ ስኩዌር ብለን መስራት እንችላለን። ዘጠኛና አስረኛ የተጠቀሱት ነገሮች ሙስሊምን የማይወክሉ በእስልምናችን ሀራም የሆኑ ነገሮች ናቸው። ግን ምናልባት ይህን ፕሮግራም ከእስልምና እምነት ውጭም ያሉ ሰዎች ስለሚከታተሉ የትኛውም እምነት ስለማይደግፋቸው ይሄ ነገር ክልክል መሆን አለበት። ዘጠነኛ ላይ ሲጋራ ማጨስ ነው። ሲጋራ የሚያጨሱ ሰዎች የተለያዩ የህመም ምልክት ይታዩባቸዋል። ይሄ ሳምባው፣ የትንፈሳ የምናምኑ፣ የአፉ ሽታ የምናምኑን ተዉትና የውስጥ ህመም፣ የደም ግፊት ከፍ ያደርጋል። የደም ግፊታችን ከፍ ስለሚያደርግ ሲጋራ ትልቅ በሽታ ነው። የደም ቱቦን በማጥበብ ለኩላሊት የሚያደርሰውን ደም በመቀነሱ ምክንያት
ኩላሊታችን ፌል እንዲያደርግ ያደርገዋል። ሲጋራ ማጨስ በጣም ጎጅ ነው። በዲናችንም በሃይማኖታችንም የተከለከለ ነገር ነው። ነገር ግን በማንኛውም እምነት እኔ ይፈቅዳል ብዬ አላስብም። ኖርማሊ ግን ሳይንሳዊ ነገሩ ሎጂኩ ለኩላሊት በሽታ ምክንያት ስለሚሆን ሲጋራ ማጨስን ተከልከሉ ወንድሞቼ እህቶቼ። አስረኛውና የመጨረሻው በዚህ ጨርሳለሁኝ፣ የአስካሪ መጠጦች ወይም ደግሞ አልኮል መጠጥ የሚባሉት ነገሮች ናቸው። ሲጋራ ማጨስ የሚሆን አልኮል መጠጦች 100% ጉዳት ብቻ እንጂ ጥቅም የላቸው። 100% ጉዳት፣ ምንም አይነት ጥቅም። የፈለግከውን ሳይንሳዊ መረጃ አምጣልኝ፣ አልኮልንም ሆነ ሲጋራን ደግፎ አታገኝም። ሲጋራ ሲሸጥ ላዩ ላይ ጎጂ ብሎ ነው የሚጻፍበት። ላዩ ላይ አይታችሁ ከሆነ ሳምባን ያጠፋል፣ ብርጥርስን ያጠፋል። ሲጋራ የሚያጭስ ሰዎች ያፋቸው ጠረን፣ የጥርሳቸው ምናምን ልነግራችሁ አልችልም። መጠጥም የሚያጠጣ ሰው እንደዛ ነው። ጉዳት ብቻ ነው። በዱንያ ላይ ገንዘብን ትጨርሳለህ፣ ሰውነትን ትጎዳለህ፣ በአኸራ ላይም ቅጣት ይጠብቀሃል። ኸምር መጠጣት የኩላሊት በሽታን ያጋልጣል፣ ወይም ደግሞ ለኩላሊት በሽታ መምጣት ያጋል። ይሄ ማለት በሰውነታችን ውስጥ ያለው ውሃውን ወይም ደግሞ የውሃ ኢምባላንስ ይፈጠራል። ዋተር ኢምባላንስ ኢንሳይድ ዘ ቦዲ ማለት ነው። በሰውነታችን ውስጥ የውሃ አለመመጣጠን ይፈጠራል። የዛኔ የደም ግፊት ይጨምራል። የደም ግፊት በሚጨምር ሰዓት ደግሞ በዚህ መካከል እንግዲህ የደም ቱቦዎች ጥብብ ጭንቅንቅ የማለት ነገር አለ። ወደ ኩላሊት የሚሄደው ነገር እንሽርሽሪቱ በውስጥ ያለው ዑደቱ ይበላሽና ኩላሊት ፌል ያደርጋል ማለት ነው። ወንድሞቼ እህቶቼ፣ እነዚህን የጠቀስኩላችሁን 10 ነገሮች እንጠንቀቃቸው። ሁሉም በህይወታችን ውስጥ ሊኖሩ የሚችሉ ነገሮች ናቸው። በተለይ መጨረሻዎቹ ሀራም የሆኑት ነገሮች ሙስሊሞችን አይነቅስም ብያቸዋለሁ። በጣም የተበላሸ ኸርባን የሆነ ሙስሊም ወይም ደግሞ የማይረባ እስላም ውስጥ ያለ ዶሜን ውስጥ ያለ ሰው ከሆነ እንጂ ሙስሊም ሆኖ መጠጥ አይጠጣም፣ ሙስሊም ሆኖ ኸምር አይጠጣም፣ ሲጋራ አያጨስም። ስለዚህ የሚያጨስ ካለ ደግሞ እንግዲህ አላሁል ሙስተዓን ምንም ላንችልም፣ ከአኼራው ቅጣት በላይ በዚሁ ዱንያ ላይ የኩላሊት በሽታን ስለሚያስከትሉ እነዚህን ነገሮች ሁሉንም መራቅ አለብን። ወንድሞቼ እህቶቼ፣ እኔንም እናንተንም በተነጋገርነው ተጠቃሚዎች አድርገን አላህ ከኩላሊት በሽታ ይጠብቀን። የተያዙ ወንድሞቻችን እህቶቻችንም ደግሞ አላህ ያሽራቸው። ምናልባት ተይዘው የሚለምኑ ካሉ ደግሞ የቻልነውን 5ም 10ም እየረዳ ናቸው ከዚህ በሽታ እንዲገላገሉ እናግዛቸው እላለሁ። ወቢላሂ ተውፊቅ ወሰለላሁ ወሰለም አላ ነቢይና ሙሐመድን ወአላ አሊሂ ወሶሕቢሂ አጅማዒን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።